እኔ በመጀመሪያ ወደ ስራ የገባሁት በመምህርነት ነው። ከአንደኛ አመት ዩኒቨርሲቲ እንደጨረስን ኮተቤ ለስድስት ሳምንት አሰልጥኖን በየክፍለ ሀገሩ አስተማሪ ሆነ። ከዛ ጀምሮ እስከ መጨረሻው ድረስ ከመምህርነት ውጪ ሌላ ስራ አልሰራሁም። በሰባ አንድ አመተ ምህረት ነው መምህር የሆንኩት። የመጀመሪያ ደሞዛችን ከአንደኛ አመት ዩኒቨርሲቲ 230 ብር ነበረ የሚቀጠረው። እኛ ግን ስድስት ሳምንት ስለሰለጠን 285 ብር ነው የተከፈለ። በጣም ትልቅ ደሞዝ። ለመጀመሪያ ጊዜ ለስራ ተመድቤ ሄድኩት። እጣ ሳወጣ አስመራ ነበር የደረሰኝ። በጣም ደስ ብሎኝም ለማየት ያው ጦርነት ስለነበር በዛን ወቅት ዘገየና እንደገና ሌላ እጣ አውጡ ተብለን ከኢሉባቦርና ከባሌ ምረጥ ተባልኩ። እኔ ክፍለ ሀገር መሄድ ነው የምፈልገው። በዛን ሰዓት የፈለጋችሁን ስጡኝ ስል ባሌ ይሻልሃል ብለው ባሌ መደቡ። እኔ ለመጀመሪያ ጊዜ ራሴ ተቀጥቻለሁ እንጂ ተማሪ ቀጥቼ አላውቅም። በእረፍት ሰዓት ተማሪዎችን ሲያባረር ዲሬክተሩ እኔ እንግዳ ነኝ ከኔ ጋር ነው በእንትን የመጣኝ ግቡ እያለ ተማሪዎችን። በተረፈ እኔ ተማሪ አልመታም፣ በግልጽ ነው የምነግርሽ። 40 ዓመት ሙሉ ከኔ ጋር የተጣላ ተማሪ የለም። ተማሪዎች አሁን ያስተማርኳቸው በሙሉ ሊመሰክሩ ይችላሉ። ስለዚህ አንተና ሶስት ወንድሞች ብቻ ከሆናችሁ 2000 ብር አደርግላቸዋል። በቃ መጨረሻው ነው፣ አይቀንስም። ምን ላድርግ? ኑሮ ጣራ ነካ። እንጂማ ቤቱን በነፃም ቢሆን እኮ ትኖርበት ነበር። የመጀመሪያ ድርሰቴ የታጋይ መነጽር የሚል ነው። በሰባ ዓመተ ምህረት ገና ስራ ሳልቀጠር ማለት ነው። ተማሪ እያለሁ ዩኒቨርሲቲ ተማሪ እያለሁ በኢህአፓ የታሰሩ ነበር። እነሱ ታስረው ስለነበረ አብዮታችሁን ካሱ የሚባል ነገር እንትን ሲሏቸው፣ አልበለዚያ እንረሽናችኋለን ሲሏቸው እኔ ጋር መጡ። ትንሽ እንደሚጽፍ የሚያውቁ ልጆች ነበሩ። በኋላ ለእነሱ ድርሰት ቲያትር ጻፍ የታጋይ መነጽር የሚል እኔ ከሄድኩ በሁለተኛ ዓመት እንደዚህ ነው የገጠመኝ ነገር። እስር ነው ይጠብቀኝ። በቲያትር ላይ እየሰራው ባለውበት ሰዓት አንዳንዶቹ ያልተስማማቸው ስለነበረ ምክንያቱን እስካሁን በማላውቀው ሁኔታ አንድ ወር ከአስር ቀን አስረውኛል። ምክንያቱን እንኳን አልነገሩኝም። ስወጣ ራሱ ላሳጁ አልሞተችም። የመጀመሪያው ይመስለኛል፣ ህያብ ይመስለኛል። የነገን አልወልድም የሚልንም ሰርቼ ነበረ። እንደዚህ መፈክር ሳሰማ ፊልሙን ሳየው ግን አልወጣም፣ እዛ ውስጥ የለሁበትም። ሌሎችም እንደዚሁ አሉ። ትንሽ ትንሽ ባል ግን ሰዓት እንትን ስለሚሉ የሚቆርጧቸው አሉ፣ ምንም ንግግርም ሳይኖረኝ ማለት ነው። ያው እንደ ኮረሶ ነሽ የምትሰሪው አለ። ህያብ ላይ ትንሽ ሰርቼ ያለው፣ ከዛ በኋላ ሌሎቹ ላይ ገባ። የዩቲዩብ ስራ እንዴት ነው ማስታወስ አልችልም። የተከታታይ ስራ የእሳት ጎጆ የሚል ወደ 12 ክፍል ላይ የሰራሁበት አለ። እኔ የምለው ተሰርቃችሁ እንዲ አጥንታችሁ ከስጋችሁ እስኪላቀቅ ያጨፈጨፏችሁ እናንተ ብትሰርቁ ኑሮ ምን ሊያደርጓችሁ ነበር? በጣም ብዙ ከሆነ ከ300 ብር በላይ ተከፍሎኛል፣ እስከ ረጅም ጊዜ ድረስ። ኢቨን አሁን እንትኖቹም አሉ፣ ክሊፖች፣ የዘፈን ክሊፖች ምናምኖች ሁሉ የገባሁበታል። በጣም ራሳቸውን አጋነው ይሄን ያህል ሺህ ብር የተከፍሎበታል ወጪ ይላሉ እንጂ በፍጹም ከፍለውም የማያውቁ በጣም አሉ። የተባሉት ራሱ 500 ብር እንኳን የከፈለኝ ለፍቅሩ ነው። እኔ በአብዛኛው የምሰራ ሳልደራደራቸው ነው የምሄደው። ግን ፊልም ላይ አሁን ደህና
የዘፈን ክሊፕ ለምሳሌ የወንዲማክ በውይይት የሚል የቴዲ አፍሮ ማርስ ከጧፍ አሁን የዛሬ የበዓል የሰራሁላት ልጅ አለች ትግስት ግርማ አደይ የሚል ዘፈን ለበዓል ለንቋጣሽ የተለቀቀ ሌላ ልጅ ደግሞ በታክሲ ውስጥ ሆኜ በስንት ጊዜ ነው አንድ ጊዜ ብቻ ነው ያየሁት ምን ላይ እንደሆነ ስለማላውቅ እነኚህ ላይ ሰርቻለሁ። ጉድባይ በላቸው ጨረስኩልኝ። እርፍ ብላ አንተ ጉድባይ